ማቆም ዲና ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ሰማረ መሰለ ፍላጎት ይደርሶ ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው እናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። የዛሬው ሰፊው ምህዳር መሰናዶ ዋነኛ ትኩረቱን የሚያደርገው በሀገሪቱ ሰላምና ቀጣይ ሀገራዊ አንድነት በምን አይነት መልኩ ሊገነባ ይችላል በሚል ርዕሰ ጉዳይ ነው የሚሆነው። በዚህ ጉዳይ ደግሞ እንግዲህ የተሻለ ግንዛቤ ሊያስጨብጡን የሚችሉ እንግዶችን ጋብዣለሁ። እንደ ሌላ ጊዜ ሁሉ እንግዶችን ላስተዋውቃችሁና ወደ ውይይታችን እንገባ ይሆናል። ይህ ሰፊው ምህዳር ነው። አጠገቤ የምትመለከቷቸው ዶክተር ሄኖክ ጋቢሳ ናቸው። በዋሽንግተን ኤንድሊ ዩኒቨርሲቲ የህግ ትምህርት ቤት መምህር ናቸው። ከእሳቸው ቀጥሎ የምትመለከቷቸው አቶ የሸዋስ አሰፋ ናቸው። የኢዜማ ሊቀመንበር ናቸው። እንዲሁም ደግሞ አቶ ቀጀላ መርዳሳ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ በመካከላችን አሉ። ከኔ ፊት ለፊት የምትመለከቷት ደግሞ ከያኔ አስቴር በዳኔ ናት። እንግዶቼ ጥሬና አክብራችሁ እዚህ ስለመጣችሁ አመሰግናለሁ። እንግዲህ ተመልካቾቻችን በመግቢያ ላይ ለመጥቀስ እንደሞከርኩት ከሰላም ጋር በተገናኘ ብዙ ነገሮችን እያነሳን የምንወያይ ነው የሚሆነው። ከዛ በፊት ግን ለታላቁ የህዳሴ ግድብ በ8100A ላይ እንግዶቼ ቴክስት ያደርጋሉ። የህዳሴ ግድቡን መዋጮ በተመለከተ እንግዲህ ሁሉም በያለበት ሊደግፍ እንደሚገባ ነው የምናውቀው። ከዚህም በተነሳ ሁላችንም የምንሰጥ ነው የሚሆነው። እናንተም በየቤታችሁ 8100A ላይ ለታላቁ የህዳሴ ግድብ አስተዋጽኦ እንድታደርጉ እንጋብዛለን። ሁላችንም እንድናደርገው የኢኮኖሚ አመለካከቶች ግብጾች ይፎክራሉ አለ ሽለላ ኢትዮጵያን ይበልጣሉ ግን በገንዘብ እናርጎና ዳግም እጅግ አድርጌ አመሰግናለሁ። ኢትዮጵያ ውስጥ ሀገራዊ አንድነት በሚገባው ልክ እንደሌለ ይታወቃል። የእነዚህ ምክንያቶች ደግሞ በርካታ ቢሆኑም እኔ ቁንጮ ነው ብዬ በግሌ የማስበው የታሪክ ተቃርኖዎች ናቸው። የተለያየ ሰዎች የሚያስቧቸው የተለያዩ ነገሮች አሉ። ታሪክ የሚናገራቸው ነገሮች አሉ። እነዚህ ነገሮችን አልፈን እንደ ሀገር ከዚህ በፊት አብረን እንደኖር ነው እንዴት መቀጠል እንችላለን የሚሉት ሀሳብም እንግዲህ አንኳር ሀሳቦች ናቸው። ወደ መጀመሪያው የውይይት ሀሳብ እንሂድና ከዶክተር ሄኖክ ልጀምር። አሁን ላይ ያው በእርግጥ እርሶ ከውጭ ነው የመጡት፣ ግን ውጭ ያለውም ንፋስ ምን ይመስላል እግረ መንገድ ስለ ኢትዮጵያ የሚለውንም ምልከታ ስለሚሰጡን፣ በኢትዮጵያ ውስጥ አሁን የሰላም ስነ ልቦና ነው ወይንስ የግጭት ስነ ልቦና ነው ያለው? እንዴት መነሳት ይችላል? በአጭሩ ይህንን ጥያቄ ወደ ሁለት ከፍለን ማየት አለብን ብዬ አስባለሁ። በአጠቃላይ በሰፊው ህዝብ የኢትዮጵያ ህዝብ መሀል የግጭት ስነ ልቦና አለ ብሎ ለመደምደም አስቸጋሪ ይመስለኛል። በሌላ በኩል ደግሞ በተጨባጭ የልህቃን ግጭት አለ፣ የኤሊቶች ኮንፍሊክት አለ። ኢኮኖሚካል ኮንፍሊክት ሊሆን ይችላል፣ ፖለቲካል ኮንፍሊክት ሊሆን ይችላል። የልህቃኑን ግጭት ወደ ህዝቡ የመውረድ አዝማሚያ በደንብ ይታያል። አይ ቲንክ ዲስከሽኑ በቀጠል ነው ቁጥር ይሄ የህዝቡ ግጭት በምን አይነት ፎርሞች ነው የሚገለጹት የሚሉት ነገሮችን ማየት እንችላለን። ልህቃንን እዚህ ሀገር ውስጥ የምንመለከታቸው አንዳንድ አጀንዳዎች እና ጉዳዮች ላይ ትቮቶ የመሰብሰብ ትቮቶ ደግሞ ሞቢላይዝ ሲያደርጉ የሰፊውን ህዝብ ልብ ትርታ ሊነካ የሚችል ኢሞሽናቸውን ሊነካ የሚችል በተለያዩ መንገዶች ትፎዞን የማብዛት አዝማሚያዎች ይታያሉ። ሶ ማንም ከዚህ ነጻ ወይ ደግሞ ንጹህ እንዳልሆነ ግልጽ ነው። ሶ ባጭሩ ለጠየቅከው ጥያቄ የህዝብ ግጭት ወይ ደግሞ የግጭት ስነ ልቦና በህዝቡ መሀል 100% አለ ለማለት ያስቸግራል። ግን ፖቴንሻሉ ወደዛ ሄድ እያደረግ ነው፣ ወደዛ እየተጓዘን እየሆነ ከልህቃን ወርዶ ወደ ኮመን ኢትዮጵያን መን ወይ ደግሞ ኢትዮጵያን ውመን እየወረደ ነው ብዬ ነው ማስብ ነው። አመሰግናለሁ። አቶ ይሸዋስ? በጣም አመሰግናለሁ። የሄኖክን ሀሳብ ጋር አለው በተወሰነ
ብዙ ጊዜ ስለሚረሳ አስተውሶ ማለፍ የሚያስፈልገው ወደ ግጭት ያመጣው በጣም የተራራቁ የነበሩ አንዳንዶቹ በራ ሰዎችን በራ ከተው የነበሩ ጠመንጃ አስመዘው የነበሩ ሐሳቦች ሁሉ ባንድ ገበታ ላይ ነው ያሉት። አሁን ወደ አንድ ተሰባስበዋል። አሜሪካን የነበሩ፣ አውሮፓ የነበሩ፣ አፍሪካ ሀገሮች የነበሩ፣ ኤርትራ በራ የነበሩ ሚዲያዎችም ፓርቲዎችም ግለሰቦችም እነዚህ ሁሉ ሐሳቦች አንድ ስፖት ውስጥ ነው አንድ ጠረጴዛ ላይ ነው ያሉትና እነዚህ ለአመታት ለአስርት አመታት ተራርቀው የነበሩ አስተሳሰቦች አንድ ቦታ ሲቀመጡ እንደው አይን ተከተኩም ብሎ ማሰብ ትክክል አይሆንም። ስለዚህ እነዚህ አስተሳሰቦች ወደ አንድ ሰፈር ወይም ወደ አንድ ግቢ ሲገቡ ሊኖረው የሚችለውን ነገር አስቦ እንደውም በቀላሉ ምሮናል ብሎ መናገር ይቻላል። የመጀመሪያው እሱ ነው። ሁለተኛው አሁን ነው እንዳለው ህዝቡ ላይ ችግር የለም። ብዙ ጊዜ ተስፋ የሚሰጥም እሱ ነው። ይሄን ያክል ችግር እየተፈጠረ ላይ ኤሊት ባለው ህዝቡ ግን አብሮ ሲበላ አብሮ ሲጠጣ መከራውንም ደስታውንም አብሮ ሲያሳልፍ አሁንም እያየን ነው። እንደውም እነዚህ አስተሳሰቦች በህዝቡ ልክ አልሆኑም ወይም በህዝቡ ስነልቦና ልክ አልተስተካከሉም ብሎ መናገር ይቻላል። እግረ መንገዱን እነዚህ የት ነው የሚደርሱት? በተለይ አሁናዊው ነገር ምን አይነት ነው ካል እንደውም ከርቡ እየቀነሰ ያለበት ሰው እየሰለቸ እንደዚህ አይነት ነገሩን ይሄ ነገር አልፎ በምርጫም ይሁን ወቴቨር አልፎ ወደ ማስተማራችን፣ ወደ ግብርናችን፣ ወደ ንግዳችን መቼ ነው የምንገባ የሚል እንትን እየተፈጠረ ያለ ይመስለኛል። ስልችት ያለው ይመስለኛል ሰው። በፊት ፊኛ እንኳን ብታፈነዳ የሆነ ቦታ የሚሰበሰብ የነበረው እንትን አሁን አታይም። እንደዚህ አይነት ምን ሆኖ ነው ማን ነው ምናምን የሚል ጥያቄ ተፈጥሯል። እና በአጠቃላይ እየቀነሰ ያለበት የነበሩት ነገሮች አደጋዎች እያለፉ ያሉበት ሁኔታ ያለ ይመስለኛል። መልካም፣ አመሰግናለሁ። እንግዲህ በኢትዮጵያ ውስጥ አሁን ያለው የሰላም ስነ ልቦና ነው ወይስ የግጭት የምለው ሁለቱም ሊኖሩ ይችላሉ ብዬ ነው የምገምተው። ግጭቶች አሉ፣ ዛሬም አለ፣ ከብዙ በፊትም ነበሩ። እነዚህ ግጭቶች ምንድን ናቸው ብለን ስናየው በጥቅሉ ኮምፒቲንግ የሆኑ በጣም እርስ በራሳቸው የሚወዳደሩ ወይም የሚፎካከሩ ግጭቶች አሉ። ኮምፒቲንግ ኮንፍሊክትስ እና ኢንተረስትስ፣ የተለያዩ ፍላጎቶች አሉ። እዚህ ሀገር ውስጥ የተለያዩ ጥያቄዎች አሉ ነበሩ። የነጻነት ጥያቄ አለ፣ የፍሪደም ማለት ነው። የዲሞክራሲ ጥያቄ አለ፣ የማህበራዊ ፍትህ ጥያቄ አለ። እነዚህ ጥያቄዎች እንግዲህ ይኮረኩራሉ፣ ሰውን ይከነክናሉ። ሰው ይጠይቃል፣ ይናገራል፣ ይቃወማል። ይሄ ምን ማለት ነው? እንግዲህ በውስጡ ቅራኔ አለ ማለት ነው። ቅራኔዎች እስካሉ ድረስ እነዚያ ቅራኔዎች እስካልተፈቱ ድረስ ሰላሙ የለም ማለት ነው። ጦርነት ይኖር አይኖር ግጭቶቹ አሉ። የሀሳብ ግጭት፣ የፍላጎት ግጭት፣ አንዳንዶቹ መሰረታዊ የሆኑ ጥያቄዎች ናቸው። ስለዚህ እነዚህን እንግዲህ ለማስታረቅ አይቻልም፣ መፈታት አለበት። ግጭቶቹ መፈታት አለባቸው ወደ ሰላም ለመምጣት የሚፈለገው ሰላም እንዲመጣ እያንዳንዱ ህብረተሰብ ጥያቄ ወይም የህዝቦች ጥያቄ፣ በዚህ ሀገር ውስጥ ያሉት የፖለቲካ ጥያቄዎች መመለስ አለባቸው። ሰላምን ኢምፖዝ የተለያዩ ኃይሎችን ተጠቅመን ሰላምን ማምጣት አይቻልም። እንግዲህ በምን መልክ ይመጣል የምለው ያው በመነጋገር በመወያየት እና በግጭቶች አፈታት ዘዴ ተጠቅመን እነዛን የምንፈልገውን ሰላም ማምጣት ይቻላል ብዬ ነው የምገምተው ባጭሩ። እንግዲህ የሰላም እና የግጭት ስነ ልቦና አለ ወይ ብለን ካሰብን
ብዙ ጊዜ ሰላምን በመፈለግ ሂደት ውስጥ ነው ግጭቶች የሚመጡት። ስለ ሰላምም የሚወራው ሰላም በሌለበት ሰዓት ነው። ሰላም ቢሆን ትኖረዋለ እንጂ ደጋግመ አታወራው። ለዚህም ነው በሌላ ሀገር ላይ የሌለ ኢትዮጵያ የሰላም ሚኒስቴር እስከ መመስረት የደረሰችው። እና ሀገራችን ላይ ያለው ሁኔታ አሁን ምንድን ነው ለከጠየቀኝ፣ ከተለያየ አቅጣጫ የሚፈሱ ውሃዎች ነበሩ ወይ ወንዞች ነበሩ። እነዛ ወንዞች አንድ ቦታ ላይ እንደዚህ ሲላተሙ የሚፈጠረው ከፍተኛ የሆነ እንትን አለ አይደል? ቀጥሎ ግን ምንድን ነው የሚሆነው? ሂደት ስለሆነ አንድ ላይ ይፈሳሉ። ከዛ በኋላ ረጋ ያለው መንገድ ይዛሉ ማለት ነው። አሁን ያለንበት ሁኔታ ያ ነው የሚያሳየው ማለት ነው። እና ብዙ ጊዜ መንገድ ላይ ነው ያለ ነው። መንገዱን መድረስ አድርገነው ነው ውጤት እየጠበቅን የተረበሽን የሚመስለን እንጂ ይሄ በጣም የተናጠው ነገር ለምን መጣ ካለን ብዙ አመታትን ያስቆጠረ የህዝቦች ጥያቄ ግጭቶች ነበሩ። ሀገር ውስጥ ያለው መንግስት ደግሞ በነጻነት ሰዎችን ፍለፊት አዋይቶ የሚሰራው ስራ ብዙም አልነበረም። ሚዲያዎች ዝግ ነበሩ ማለት ይቻላል ከተወሰነ ረሰ ጉዳይ ውጪ። ሶ ያ ነገር ሁሉ ተከፋፈተ፣ ሁሉም ተከፋፈተ፣ ሁሉም አንድ ጠረጴዛ ላይ ተቀመጠ እና በዚህ መካከል ከፍተኛ ነውጥ ያለ ይመስላል፣ ከፍተኛ ብጥብጥ ይመስላል። ግን ሁሉም ህዝብ ውስጥ የምታየው ነገር ምንድን ነው? ቶሎ ይሄ ነገር ሰክኖ ወደ ሰላም የሚያመጣውን መንገድ ለመያዝ ነው። የተለያየ አላማ ያላቸው ሰዎች አሉ። ከዚህ ውስጥ አንደኛ ለህዝብ ጥቅም ብለው የሚነሱ አሉ፣ ለግላቸው ደግሞ የሚያራምዱትን ነገር ከፍ ለማድረግ የሚነሱ አሉ። በዚህ መሀል በሚፈጠሩ የሃይማኖትን በለው በብሔርም የተለያዩ ግጭቶች ሲነሱ ህዝቡ ግን ቶሎ ተመልሶ አንድ ላይ ሆኖ የአንደኛውን ቁስል አንዱ እያከመ ከጎኑ ለመቆም የሚያሳየውን ከፍተኛ ጥረትና ጉጉት ታያለ። ስለዚህ ሞር አሁን እያደላ ያለው የሚመስለኝ ግጭቱ፣ ቅድም የሸዋስ እንዳለው ብጥብጡ፣ ደም መፋሰሱ ስልችት ብሎት ሰው የተረጋጋ ህይወት ለመኖር የሚፈልግበት ሁኔታ ነው ያለው እና ከፊታችን ምርጫ እየጠበቀ ስለሆነ ከምርጫው ደግሞ አንዳች ተአምር እየጠበቀም ያለ ይመስለኛል። ምናልባት ደግሞ ምርጫው መፍትሄ ላይሆን ስለሚችል ሁሉም በየራሱ ወደ ሰላም የሚያመጣውን መንገድ ለመያዝ ጥረት ካደረገ የተሻለ ነገር ይኖራል ብዬ አስባለሁ። አመሰግናለሁ ዶክተር ሄኖክ። አሁን ቅድም አንድ እርሶ ያነሱት ነገር አለ፣ ሰላሙን ለሁለት ስንከፍል ህዝቡ ላይ በዚህ ደረጃ ላይ ችግር አለ ብሎ መናገር ይከብዳል። ነገር ግን የፖለቲካ መንበለው ከምሁራኖች ወደ ታች የሚወርዱ እሳቤዎች ግን አሉ የሚል ነገር አለ። እነዚህ ሀሳቦች ግን ምን ያህል ጠንካሮች ናቸው? የህዝቡን መሰረት አብሮ የኖረበትን መሰረት ንደው ሀገርን እስከ ማፍረስ የሚደርስ ደረጃ ላይ መድረስ ይችላሉ ወይ? እንዴት ነው ህዝቡ፣ ሰፊው ህዝብ ጥያቄ ወይ ደግሞ የፖለቲካ ወይ የኢኮኖሚ ወይም ደግሞ የሶሻል ጥያቄ ወይ ዲማንድ የለውም ማለታችን አይደለም። የትኛውም ሀገር ውስጥ ዲማንዶች ይኖሩታል፣ ጥያቄዎች ይኖሩታል። የፍትህ ሊሆን ይችላል፣ የዲሞክራሲ። በእርግጠኛ ሀገር እስካሁን ወደኋላ የቀረችውም ፖለቲካሊ ህዝቡን ያሳተፈ ህዝቡን ሴንተር ያደረገ ዲማንዶች አለመኖሩ ነው። ግን ዲማንድ ማለት ኮንፍሊክት ማለት አይደለም። የፍትህ ጥያቄ ማለት የዲሞክራሲ ጥያቄ ማለት የትኛውም ኔሽን ቢልዲንግ ፕሮሰስ ውስጥ አንድ ሀገር የምትኖረው በፕሮሰስ ነው የምትጀምረው የምትኖረው ኔሽን ቢልዲንግ ፕሮሰስ ነው። ሴንቸሪ ኦልድ ፕሮሰሶች ሊኖሩ ይችላሉ። እዛ ፕሮሰስ ውስጥ ዲማንዶች በፖለቲካ መልኩ ሊፈቱ ይችላሉ። በፖለቲካል ኦርጋናይዜሽን፣ በሚዲያ፣ በተለያዩ እንትኖች የሚቀጥሉ አይነት እንትኖች ናቸው። የግድ ፊዚካል ኮንፍሊክቶችን ከዚህ ጀነሬት ማድረግ አይቻልም። አሁን ግን የኛ ሀገር ችግር እነኚህ ፖለቲካል ዲማንዶች ኦብቪየስሊ ደግሞ ኮንትራዲክተሪም ስለሆኑ በጣም ተቃርኖም ስለሆኑ ወደ ፊዚካል ቫዮለንሶች እየዘለቁ መጡ። አንድ ግን የምናውቀው ቤዚክ የሆነ ሶሻል ፋብሪክ አለ እዚህ ሀገር ውስጥ። ዩናይት የሚያደርገው አምብሬላ ላይኖረን ይችላል። በአጭሩ አንድ የኦሮሞ ማህበረሰብና ወይ አማራን ወይ የትግራይን አንድ ሊያደርግ የሚችል በምን አይነት አምብሬላ ስር ሆኖ ነው አንድ ሊሆን የሚችለውን የሚል ነገር ኤክስፕሎር ማድረግ ያስፈልጋል፣ ወይ ደግሞ የነበረውን ዲኮንስትራክት ማድረግ ያስፈልጋል። ለምን በእርግጥ ችግር ባይኖር እዚህ ደረጃ ላይ አንደርስም ነበር። ሶ የኢሊቱ ወይ ደግሞ የልቃኑ ኮንፍሊክት
ፊዚካል ቫዮለንስን ከማስከተሉም አልፎ እነኚህ ቤዚክ ሶሻል ፋብሪኮቹን ዲስትሮይ ሊያደርግ ይችላል ብዬ አስባለሁ። ይህንን ዲስትራክሽን ደግሞ ወይ ደግሞ ይህንን ጥፋት የሚያስቸኩል ወይ ደግሞ ስፒድ አፕ የሚያደርግ የፖለቲካል ዊሊንግነስ አለመኖር፣ ኮምፕሮማይዝ የማድረግ ወይ ደግሞ ጊቭ ኤንድ ቴክ አይነት ሜንታሊቲ አለመኖሩ ልሂቃኑ መሃል የህዝቡን ቤዚክ ዲማንዶችን አክኖሌጅ አለማድረግ ወይ ሪኮግናይዝ አለማድረግ ስትሬት ፍላጎቶችን እውቅና አለመስጠት ዲናይል ስቴት ኦፍ ዲናይል ወይ ደግሞ የመካድ ስቴት ውስጥ መኖር። በተጨማሪም እቺ ሀገር የተራመደችው ብዙ አመታት መንገዶች ትክክለኛ መንገድ ነው there is no other way ይሄ ብቻ ነው ብሎ የመውሰድ በአንድ ወገን፣ በሌላ ወገን ደግሞ ኮምፕሊትሊ ተራምደን የመጣነው መንገድ ምንም አይነት ፖዚቲቭ ኮንትሪቢዩሽን የለውም፣ ሙሉ በሙሉ ዲኮንስትራክት ማድረግ አለብን፣ ሌላ መንገድን ሪኮንስትራክት ማድረግ አለብን ባይ ግሩፕ መሃል ኮምፕሮማይዝ እና ቶለራንስ መጥፋቱና ወደ ብሌም ጌም መታለፉ ይሄ እንግዲህ የሊቃንን ሌቨል ላይ የሚታዩ ዲስከሽኖች ናቸው። እነኛው ወደ ታች የወረዱ ነው፣ ወደ ህዝቡ ቅድም እንዳልኩት ወደ ኦርዲነሪ ህዝቡ የወረዱት ነው። እዛ ላይ ይሄ ህዝብ ሰፊ ህዝብ ያለውን ዲማንድ እዚህ ሀገር ውስጥ የፖለቲካል ዲማንዶች አንድ የቦረና ሰው ሚኒንግፉሊ በፌደራል ደረጃ ሪፕሬዘንትድ የማይሆንበት ሀገር ውስጥ ነው ያለ ነው ወይ አንድ ከጫፍ ከጎንደር ሚኒንግፉሊ ሪፕሬዘንትድ ያለውን ሀገር ውስጥ ልንኖር እንችላለን። ሶ እነኚህ ዲማንዶች ራዲካላይዝድ ይሆኑ ይመጣሉ። የኦርዲነሪ ሰዎች ዲማንዶች ቤዚክ ይሆኑ ዲማንዶች ማለት ነው፣ የፖለቲካ የኢኮኖሚ የተለያዩ ነገሮች። እዛ ላይ የሊቃኑ ቶለሬት አለመደራረግ፣ ኮምፕሮማይዝ አለመደራረግ፣ ብሌም የመደራረግ የፖለቲካል ስፔክትሮሞች ወይ ደግሞ ሌፍት ራይት ዊንግ ሴንተር ተብሎ ተከፋፍሎ አሸናፊ ሆኖ አንድ ግሩፕ ለመውጣት እነኚህ ሁሉ ተደማምሮ ሀገሪቷን ይዘው ገደል የሚገቡ ነው የሚመስለኝ እና at some point save ማድረግ ካለብን መመለስ ያለባቸው ጥያቄዎች አሉ፣ ኮምፕሮማይዝ ሊደርጉ የማይገቡ ወይ ደግሞ ማንችላቸው ነገሮች አሉ። እነኚህ ላይ መስማማት መቻል አለብን ብዬ ነው ማስበው። ሶ ኔሽን ቢልዲንግ ማለት እነኚህ ሁሉ ተዳምሮ ፕሮሰሶች ናቸው። ሶ ይሄንን ኔሽን ቢልዲንግ ውስጥ የነበረውን የስቴት ሼፕ ወይ ደግሞ ሀገሪቷ የነበራትን ቅርጽ የኢማጂኔሽን ቅርጽን ሜንቴን ማድረግ ሙሉ በሙሉ ሜንቴን አድርገን መቀጠል አንችልም። ኢትዮጵያ እንደ አንድ ስቴት የተራመደችውን መንገድ ራሱን የቻለ ፖዚቲቭ መንገድ አለው፣ እንዲሁም ደግሞ ሲግኒፊካንትሊ ኔጋቲቭ ኮንትሪቢሽን አለው። አሁን ላይ የደረስነው እንትን እና ስቴቱን ሪቲንክ ወይ ደግሞ ሪኢማጂን ሳናደርግ ኔሽኑን ሪቢልድ ማድረግ አንችልም። አይ ቲንክ እዛ ኮንሰንሰስ ላይ ሲደረስ ብዙ ሶሉሽኖች ሊመጡ ይችላሉ ብዬ ነው ማስበው። አሁን ግን ያለው ሲቹዌሽን እዛ ደረጃ ላይ ደረስ ነው አይመስለኝም። ተመልካቾቻችን ከሰላም ጋር የተገናኘው ውይይታችን አሁንም እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።